ድምቀት በድምቀት ከሚከበርባቸው የክልላችን ከተሞች ደግሞ አንዷ ኮረም ናት። በዓሉን በተመለከተ ተጨማሪ መረጃ ሊሰጡን የኮረም ከተማ ምክትል ከንቲባ ዲያቆን ቸኮል ሞላ በቀጥታ የስልክ መስመራችን ላይ ይገኛሉ። ከሳቸው ጋር መጠነኛ ቆይታ አድርጋለሁ። ጤና ይስጥልኝ ምክትል ከንቲባ ዲያቆን ቸኮል ሞላ፣ እንደምን አመሹ? እግዚአብሔር ይመስገን። በቅድሚያ እንኳን አደረሰዎት ብያለሁ። የበዓሉ አከባበር በአጠቃላይ በከተማው ምን ይመስል ነበረ? እጅግ በጣም ደማቅ በጣም ሃይማኖታዊና ባህላዊ የሆነ ስነ ስርዓት የተካሄደ ነው የሚገኘው። እጅግ በጣም ደግሞ ከወትሮ በበለጠ ደመቅ ባለ እና ስርዓቱን በጠበቀ ነው እየተካሄደና እየተከበረ ያለው። የሰላሙና የጸጥታው ሁኔታ እንዴት ይገለጻል? ሰላማችን በቃ በጣም የተጠበቀና የተከበረ ነው። ሁሉም የጸጥታ አካላችንም መንሻውም ፌደራልም የክልላችን ፖሊስም በወረዳችን የተመደቡትም ሁሉ በቅንጅት በዓሉ በሰላም እንዲያልፍ በዝግጁነት የሰሩ ነው። ህዝባችንም ሰላሙን ለማስከበር ከመቼውም በበለጠ በመተባበር እየሰራ ይገኛል። እንደው በዚሁ አጋጣሚ እንደ መንግስት እናንተ ለህዝቡ ያስተላልፋችሁት መልእክትና የሃይማኖት አባቶች በተለይ ለከተማው በተለይ ደግሞ ለክርስትና እምነት ተከታዮች ያስተላልፉት መልእክት ካለ እርሱንም ቢነግሩን። አዎ፣ እና በዚህ 2016 ዓመተ ምህረት በፊት ሁለት ዓመት ማለት ነው በሰላም እጦት ተነሳ አልተከበረም ነበር። ዘንድሮ ደግሞ በተለየና በደመቀ ሁኔታ ደስ በሚል ሁኔታ በስነ ስርዓት በባህላችን በወፍላ በኮረም ባህል እየተከበረ ይገኛል ማለት ነው። እኛም ያስተላልፍ ነው ይህ ያገኘነው ሰላም እጅግ በጣም ውድ ህይወታቸው በከፈሉ በኢትዮጵያ ልጆችና ጥምር ጦራችን በጋራ በመሆን ያገኘነው ስለሆነ ይህ ሰላም እንዲቀጥል ሁሉም የህብረተሰብ በተለይም የኮረም ከተማ ነዋሪ የሆነ ህዝብ ሁሉ ሰላሙን ጠብቆና ለወደፊትም አስጠብቆ እንዲሄድ መልእክታችንን አስተላልፈናል። በተለይ ደግሞ በማንነት ያለብን ስለሆነ ይህ ከዚህ በፊት የነበረ ማንነታችን አማራ ወሎ ዋግ ኽምራ ዞን ስለሆነ ይህንንም መልእክት በማስተላለፍ አንድነታችንንና ማንነታችንንም ማስመለስ ወደ ድሮ አሁን አማራ ነው ሳይሆን አማራንን በሚል ማለት ነው። እና ያስተላልፈን ህዝባችንንም ያደራጀንና ለማንነቱ ወደ ኋላ የማይል ህዝብ መሆኑ ይሄንንም አብክረን ተናግናን ለህዝባችንም አስተላልፈናል። እንዲሁም ደግሞ ሃይማኖታዊ ስርዓቱን የተጠበቀ የጌታችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል የሰው ልጆች ከኃጢአት ከዲያብሎስ ባርነት ነፃ የወጣንበት እለት በመሆኑ እኛም ከወያኔ አገዛዝ ነፃ የወጣንበት በመሆኑ ይሄንንም ለህዝባችን አበክረን እና ሰላሙንም እንዲጠብቅ መልእክት አስተላልፈናል። የኮረም ከተማ ምክትል ከንቲባ ዲያቆን ቸኮል ሞላ ካለን እንግዲህ ያየር ሰዓት ወሰነነት አቋያ በዚህ ሰናበተ ወታለው እርሶንም የኮረም ከተማን ህዝብም በድጋሚ እንኳን አድረሳችሁ ማለት ወዳለው እግዚአብሔር ይስጥልኝ። በጣም አመሰግናለሁ ኔም